ከፍተኛ አመራሮች ብልጽግናን ተቀላቅለዋን ብለው ነበረ። መብታቸው ነው፣ መብታችሁ ነው። ግን እነማን ናቸው የሚለው እስካሁን አይነገርም። እንዴ ተጨባጭነት በተወሰነ መልኩ እኮ ማንገር ጀምረናል። ወጥተውም ራሳቸውም ጭምር ግልጽ ማድረግ ጀምረዋል። ግን እኛ ለእነሱም ደህንነት ለራሳችን ስራ አሁን አልፈለግም። ሆልድ ያደረግናቸው ነገሮች አሉ እንጂ ምርጫ ለምንድን ነው ከኢትዮጵያ የተለየ ከኢትዮጵያ ሕዝብ የተለየ ነገር ትግራይ ላይ ለምን ተፈለገ? ማጭበርበር ስለሚፈልጉ ነው። እኛ አንጭበርበር፣ በቃ ስንሸነፍ እኛ ቁጭ አድርገን ነው መውጣት የምንፈልገው። ግልጽ ምርጫ ይካሄድ። ያውም እዚህ የሌላውን አባል ፓርቲ እያሰርክ እያሳደርክ እየገደልክ እየተገደሉም አሉ እኮ። ይሄን እያረክ ምን አይነት ምርጫ ነው የምታካ? ሁለተኛ ስቴት ኦፍ ኢመርጀንሲ ስሮነ፣ ሶስተኛ አገር በዚህ ቀውጥ ስሮና አንተ ምን አይነት ምርጫ የምታካ ስታካ? ይህ ጥማል እንኳን አደርጋለሁ ብትል እርግጠኛ ነኝ የትግራይ ህዝብ ወጥቶ አሁን ይመርጣል። እሱ ሌላ ጥያቄ ነው። ይህንን የመከልከል አታደርጉም ማለት የመከልከል ሚና በአብዛኛው የመንግስት ሚና፣ የፌዴራል መንግስት። ተቃውሞ ግን የሚመጣው ልክ እንደርሶ በብልጽግና ፓርቲ ጽህፈት ቤት በሚሰሩ የብልጽግና ፓርቲ ጽህፈት ቤት አመራሮች በሆኑት ነው። ህጋዊነት አለው። እርምጃ እንወስዳለን ሲል ምሳሌ እርሶ እርምጃ እንወስዳለን ቢሉኝ በመንግስት ደረጃ በፌዴራል መንግስት ደረጃ እርምጃ የመውሰድ ስልጣን የተሰጠው እንጂ ነብዩ ስሁል ወይም እርሶ ወይም ንጉስ ጥላውን ሲሉ ህጋዊ ይሆናል ወይ ነው። ብዙ ጊዜ የኮሚኒኬሽን ጉዳይ ላነሳለት ነው አቶ አወሉ። በህዝቦች መካከልም አንዳንዴ ቅሬታ ይፈጥራል። ምሳሌ አሁን እርስዎ በሚያደርጉት ንግግር ትግራይ ላይ ያለ ህዝብ እውነት ብልጽግና እንዲደግፍ ማድረግ ይችላሉ ብለው ያምናሉ? አንዳንዴ ትግራይ ህዝብን እና ወያኔን ማገናኘት ነው ችግሩ። አሁን ምሳሌ ወያኔ ሲሉ ህጋዊ ስሙን ለምን ህዋት ብለው አይጠሩት? ህዋት ማለት ህዝባዊ ወያኔ አርነት ትግራይ ነው። የሌለ ስም አይደለም ያመጣ ነው ያለው። ወያኔ የሚባለው በህዝብ ደረጃ ትግል ያደረግኩት እንጂ ፓርቲው አይደለም ይላል ህዝቡ። ብዙ ጊዜ በግልጽ ወያኔ የሚባለው ትግል ያደረገው ቡድን ነው። ልክ ፋኖ እንደሚባል በታሪክ ወይም ቄሮ እንደሚባል እንጂ አንድ የታጋይ ቡድን እንጂ በፓርቲ ደረጃ ወያኔ አይደለውም፣ ህዋት ነው ስሜ ይላል። ይሄ መልካም ይሆናል። ምሳሌ ብልጽግና አሁን ሌላ ስም ብሰጠው ልክ ነህ ልክ ነህ። ለምሳሌ እኛ የሌለ ስም አልጠራንም እስካሁን ድረስ። ወያኔ ስንል የራሱ ትክክለኛ ስሙ ህዝባዊ ወያኔ ሀርነት ትግራይ ህወሀት ማለት ነው። አይ በረዥሙ ልጠራ ካለው ችግር የለም፣ ህወሀት ማለት እንችላለን። እሱ አጣለን። አንደኛውና ዋናው ነገር ህወሀትንና ህዝብን ማገናኘት ነው። በጣም የተለያዩ ነገሮች ናቸው። ምን አገናኘ? አሁን እኮ አይታል ሰሞኑን የነበሩ ሰላማዊ ሰልፎች እኮ ትግራይ ላይ እና ለምን ተቃወሙ? ያ ሁሉ ወጥቶ ህወሀትና እሺ ላስተካክል፣ ህወሀትና የትግራይ ህዝብ አንድ ነው ካል እንዴት ሊሆን ይችላል? ለምንድን ነው አንድ የሚሆነው? አንድ ሊሆንም አይችልም። አሁን ኦሮሚያ ላይ ኦነግና ኦሮሞ አንድ ነው ካልክ በጣም ተሸውዷል፣ ስህተት ነው። ኢትዮጵያ ላይ ብልጽግናና ኢትዮጵያ አንድ ነው ካልክ ጠቅላላ ሁሉ ደጋፊ ነው ማለት ነው፣ ውሸት። ስለዚህ የመጀመሪያውና ዋና ህዝብን ህዝብ ጋር የሚገናኝ ነገር መቆም አለበት። እኛ ህዝቡ ስለ ህዝብ እውነት እንናገር ከተባለ እኛን እኮ ችግሩን እየተናገርን ያለ እነሱ ይደብቃሉ፣ ያፍናሉ፣ ያስፈራራሉ። የትግራይ ህዝብ እኮ ዛሬም ጨለማ ያድራል። ዛሬም ስንዴ ነው የሴፍቲኔ ስንዴ ነው የሚሰፈርለት፣ ችግር ውስጥ ነው ያለ እያልን ያለ ነው እኮ እኛንን። ዲሞክራሲ በዛ በር አላለፈም። ወጣቶቹ ተሳታፊ አይደሉም፣ አልተጠቀሙም። እያልን ያለ ነው እኮ እኛንን። ለትግራይ ህዝብ እርግጠኛ ነኝ ከህወሀት በላይ እኛንን እየታገልን ያለ ነው። ህዝቡም ደግሞ ይህንን ያውቃል። ሞዴል የሚሆን ክልል ብታሳዩ፣ ምሳሌ አሁን ኦሮሚያን ብልጽግና መርቶት ምንድን ነው ያገኘው ጥቅም? አማራን ብልጽግና መርቶት ምንድን ነው ያገኘው ጥቅም ብለው ደግሞ ይጠይቃል። አለመረጋጋት፣ በጣም ብዙ በጣም ብዙ ጥቅም አግኝተዋል። ከተገኙ ጥቅሞች አንዱ ቁጥር ላይ ስለማልጨርስ ከሆነ በህግ ዘርፍ የተገኘ ያለ ብዙ እስረኛ ነበረ። ሰው እስር ቤት ሲሄድ የት እንደገባ የጠፋበት እሱ በኢህአዴግ ደረጃ ታምኖ የተለቀቀ ነው። ኢህአዴግ ሳይሆን ብልጽግና ታግሎ የመጣቸው ድሎች ናቸው። ማንም ሊወስዶ የሚችል አይደለም። ስለዚህ ዛሬ ሰው ብታሰር እንኳን ታስሮ ወይ ህግ ፍርድ አግኝቶ ይወጣል እንጂ ጥፍር አይነቀልም፣ አይገደልም፣ የት እንደገባ አታጣ። ዛሬ እሱ የለም። እንደፈለገ ወጥቶ ይናገራል፣ ችግር የለም። አሁን አማራ ኦሮሚያ የምትለውም እኮ ራሳቸው በህዝብ የዘረፉት ገንዘብ የፈጠሩት ችግር ነው እንጂ ህዝቡ ፈልገው የፈጠረ ችግር አለ። ለምሳሌ ኦሮሚያ ናይታል ኢቨን ችግር አለበት የምትለው ምዕራብ ላይ ሰሞኑን የነበሩ የፕሮጀክቶች የስራ ልማቶችን አይተን ምንም አብዛኛው ጨዋት ነው፣ አየር ላይ ነው ያለ። መሬት ላይ ግን ብልጽግና ስራውን እየሰራ ነው። ስለዚህ እኛ ከምርጫ ጋር ተያይዘው ዞሮ ዞሮ ሶሪ ከኮሚኒኬሽን ጋር ተያይዘው እኛ ህዝቡ ልብ ውስጥ ነን ያለን። አሁን ትግራይ ብሄድ ለነሱ ጨምርሎትና ታወሉ በሚዲያም ዶክመንታሪዎች ሲሰሩ ከህዝቡ ጋር ስለምሰማ ነው ቅሬታዎች። ትግረኛ ተናጋሪ ህዝብ አይደለም
ህዝብ አይደለም። ማንኛውም የተወሰኑ ተላላኪዎች ሊሆኑ ይችላሉ እንጂ ህዝብ አይደለም። ማለት ቢያንስ የህዝቡን ስሜት ማህበራዊ ሚዲያ ላይ ማግኘት ይችላል። አንድ ከተማ ላይ ደውለህ ራንደምሊ ብታገኝ ሊጠይቅ የሚችል ጥያቄ ለብሮ ብልጽግናን ወይም ቅሬታህ ምንድን ነው ብትለው፣ ትግረኛ ተናጋሪ ብሎ በዶክመንተሪ ሰድቦኛል፣ የቀንጅ ብሎ ሰድቦኛል፣ ጨለማ ውስጥ ነው የነበርኩ ብሎ 27 ዓመት በአስፋልቱ እየሄደ ክዶኛል የሚል ሀሳብ ያነሳል። ይሄ ተጨባጭ ነው። አሁን ህዝብ የምንለው መቼም አንድ ላይ ራንደም ሊመዝግበን አናመጣም፣ ግን በአብዛኛው የትግራይ ተወላጅ ብታገኝ ብጠይቅ እነዚህን የትግራይ ተወላጅ ብቻ ሳይሆን ሌላውም ያስተጋባቸዋል፣ ይሄ ስህተት ነው ብሎ እነዚህን ነገሮች በምንድን ነው የምታርሟቸው ነው። ይኸውልህ ሲጀመር የቀንጅብም የተባለው ዘራፊም የተባለው ህዝቡም አይደለም ህዋትም አይደለም። ህዋትን ተገን ያደረጉ የቀንጅቦዎች ነው የተባለው። ያንን የግዴታ ወደ ህዝብ ካልወሰዱ አይዋጥላቸውም። ከህዝብ ጋር ምንም የሚገናኝ ነገር የለም። ህዝብ እኮ ድህነቱን ይዞ ዛሬም እኮ እየኖረ ነው። ምን አረገ? ለዚህ አገር አንድነትን ዋጋ የከፈለው ድንበሩን ጠብቆ ነው ዋጋ የከፈለው። ድህነቱን ይዞ ዛሬም ጨለማ ቤት ነው እየኖረ ያለው። ምን ስላረገ ነው ህዝቡ እንደዛ የሚወሰደው? እነሱ ግን የሰሩትን ነገር እዛ ለመደበቅ ስለሚፈልጉ ወደ ህዝብ ይጎትታሉ። እንደዚህም የሚናገሩ ሰዎችም ካሉ የዛ የነሱ ኤክስቴንሽን ተቀጽላዎች ናቸው እንጂ ህዝብ አይደለም። ወደ ህዝብ አንውሰድ። ሲጀመር ህዋት ይህን ስንል ህዋት ህዝብ ጋር ድጋፍ የለውም እያልን አይደለም። ብልጽግና ኢትዮጵያ ህዝብ ጋር ድጋፍ የለውም ማለት አይደለም። ይሄ ማለት ኢትዮጵያ ህዝብና ብልጽግና አንድ ነው ካልን እየዋሸን ነው። ትግራይ ህዝብና ህዋት አንድ ነው ካልን እየዋሸን ነው። ኦነግና የኦሮሞ ህዝብ አንድ ነው ማለት እየዋሸን ነው። ኦነግ የማይገባባቸው ከወረዳዎች አለ ታውቃለህ። ኦሮሚያ እሱ ሊደርስ የማይችልባቸው ቦታዎች እንዳሉ ታውቃለህ። እስኪ ምሳሌ ማለት አለማወቅ ችግር የለም። ልል የፈለግኩት ምንድን ነው ህዝብና የሆነ ፓርቲን ስናገናኝ አንድና የአንድ ሳምንት ሁለት ገጽታ ነው ብለን ስንፈርጅ ስህተት ነው። በጣም የተሳተ እዛ ውስጥ ለመደበቅ የሚደረግ ሙከራ ነው ሆኖ እኛ እያልን ያለ ነው። ስለዚህ እኛ አንድም ቀን በአንድም ንግግር በአንድም እንትን የትግራይን ህዝብ የሚነካ ነገር አንድ ነገር አልተነገረም። ጠቅላይ ሚኒስትሩም ሜይ ቢ ንጉሱም እኔም እንደ መንግስት እንደ ፓርቲ ቃል አቀባይ አንድ ህዝብን የሚነካ ነገር አልተናገር የተናገር ነው። እነዚህን ኢቨን ህዋት እንደ ፓርቲ እኛ ፈርጀን እናቅም። አብረን ዋጋ ከፍለናል፣ ታግለናል። ግን ህዋትን ተገና ያደረጉ ትላልቅ አደገኛ የሆኑ ሁኔታዎች አሉ። ቡዘኔዎች አዝማሚያዎችም ነበሩ። እነዚህን ነው እኛ እየታገልን ያለ ነው። እነዚህ ትላንት ሲዘርፉ ዱባይ ላይ እንደዛ ሲያደርጉ፣ አሜሪካ ላይ አውሮፓ ላይ እንደዛ ሲያደርጉ ያንን ድሃ ህዝብ ዞር ብሎ አላዩትም። ዛሬ ሲቸገሩና መግቢያ መውጫቸው ሲጠፋ እዛ ገቡ ነው እያልን ያለ ነው። ይህም መናገር ነገ የምንናገራለን እኛ አይደለም። የትግራይ ህዝብ መናገር ጀምሯል። ወጣቱ መናገር ጀምሯል። ነዋሪው መናገር ጀምሯል። መቃወም ጀምሯል። በአደባባይ ወጥቶ ድምፁን እያሰማ ነው። ይሄ የዚህ ማሳያ ነው። ሌላ ምን ምክንያት እንፈልጋለን? ብዙ ጊዜ ስላቋረጥኩት ችግር የለም። የመጨረሻ ላድርገውና ምሳሌ ባለፈው ኤቢሲ ላይ የተላለፈው ድረሱልን አሉ የትግራይ ወጣቶች ሰላማዊ ሰልፍ እናደርጋለን ነገ ተብሏን ተባለ። ኦሮሚያ ክልል ሰላማዊ ሰልፍ ተጠራ ሲባል ደግሞ ህገ መንግስቱን መጣስ ነው አዋጁን መጣስ ነው ተባለ። እርስዎ እንደሚነግሩ የፌዴራል መንግስት ያወጀው አዋጅ አለ። ለአንዱ ሲሆን እንዲፈርስ ለአንዱ ሲሆን የግድ ብልጽግና ጥቅም ያገኝበታል ስለተባለ ሰልፍን ቢወጡ እናሰማ እንዲያውም ጨምሮ ከፍ አድርጎ ፕሮፓጋንዳ ስለሆነ ምንም ሚዲያው ስለምናውቀው ይሄ በእናንተ በኩል ጥራት ያለው የመንግስት መዋቅር እንደሌላቸው አያሳይም ወይ? አንዳንድ የፓርቲ ንግግሮች ምሳሌ እርስዎ የተናገሩትን ወይ ንጉሱ ያፈርሰዋል ወይ አንዱ ሰው ያፈርሰዋል፣ ጠቅላይ ሚኒስትሩ የተናገሩትን ምክትል ጠቅላይ ሚኒስትሩ፣ እንዲህ አይነት አለመናበቦች አሉ። እነዚህን ችግሮች ስገምገማችሁ ታውቃላችሁ ወይ? በዚህ በተለያየ ቋንቋ ወይም በተለያየ ቶን ተነግሮ ካልሆነ በስተቀር የአለመናበብ ችግር እስካሁን እኔ ያላየው ትግራይ ላይም በፓርቲያችን የሚሆን ሜቢ በግለሰብ ደረጃ የህዝብ ድምፅ ይሰማ ካላል በስተቀር በፓርቲ ደረጃ ወይ አቋም ተይዞ ፈንቅል የሚያደርገው እንቅስቃሴ ወይ ሌላ ነገር ትክክል ነው ብለን እኛ ድጋፍ የሰጠንበት ኦሮሚያ ላይም ደግሞ የከለከልንበት ሁኔታ የለም። የብልጽግና ፓርቲ አቶ ነብዩ ስሁል በማህበራዊ ሚዲያቸውም በዜናም ኤቢሲም ላይ ቀርበው በግሉ ሊታገል ይችላል እንጂ እንደ ብልጽግና ፓርቲ አይደለም። እኛ የትም ጋር የትም ይሁን እኛ የምንፈልገው ሰላማዊ፣ ዲሞክራሲያዊ፣ ተአማኒ የስልጣን ሽግግር እንዲኖር ነው። እኛ ኮ በሰላማዊ የምርጫ ተካሂዶ ህወሓት ቢያሸንፍ ለምን መቶ ዓመት አይመራም? እኛ ምን አገባ? እሺ አቶ ነብዩ ስሁል እኮ የእናንተ ፓርቲ የእኛ ፓርቲ ነው፣ ግን እንደ ግለሰብ የራሱን እንትን አቋም መግለጽ ይችላል የትም ቦታ። አሁን የብልጽግና ፓርቲ መለያም ስለሆነ አቶ አጎሉ በመጨረሻ እንደው ሳልናገር ቀረው የሚሉት ብዙ ኢንተራፕት ስላረኩት እድል ልስጠት።
በመጀመሪያ አመሰግናለሁ እድሉን ስለሰጣችሁኝ። ሁለተኛ እኔ የምለው ነገር አሁን ያለንበት ምዕራፍ ትንሽ ችግር የሚመስሉ ነገሮች አሉ። መጀመሪያ ላይ ያነሳሁት ላይክ ከኮቪድ ጋር ተያይዞ አሁን ቸልተኝነቱ አለ። ህዝባችን በጣም መጠንቀቅ አለበት። እያንዳንዱን በር እያንኳኳ ነው። ቁጥሩ እየጨመረ ነው። ሞት እየጨመረ ነው። ይሄ ቀልድ አይደለም ወይ ሌሎች ሰዎች የሚሉት የፖለቲካ ፍጆታ አይደለም። ስለዚህ ሳንዘናጋ ራሳችን ጠብቀን ሌላ ጊዜ ለመገናኘት እንድንችል ዛሬ ራሳችን እንጠብቅ የሚል መልእክት አለኝ። አንደኛ። ሁለተኛ የአባይ ግድብ በቅርብ ጊዜ ውሃ መያዝ ይጀምራል። ይሄ ሀገራዊ ጉዳይ ነው። ሜቢ በሺዎች ዓመታት አባይ ሲፈስ ኢትዮጵያ አንድ ጭልፋ ሳትጠቀሙ ቀርታ ዛሬ ያለንን አቅም እንኳን ውሃ የሚነሳበት አገር ውሃ አትንካ የሚባልበት ብቸኛ ሀገር ኢትዮጵያ ብቻ ነው። ይህንንም ድጋፍ የሚያደርጉ ከዚህ አይነት አመለካከት ባንዳ አመለካከት ጎን ቆሞ ድጋፍ የሚያደርጉ አገርም ቢኖር ኢትዮጵያ ውስጥ ብቻ ነው ያለ። ስለዚህ ቀልባችን ገዝተን አንድ ላይ ሰብሰብ ብለን በአንድነት ቆመን ግድባችንን ገድብን፣ ቢያንስ ቢያንስ ይህንን ታሪክ እንለወጥ፣ በአንድነት እንቁሙ የሚል እንትን አለኝ። ሶስተኛ ከኢኮኖሚ ጋር ተያይዞ ነው። የኮሮና የሚያሳድረው ተጽዕኖ ኢኮኖሚካሊ አልተጀመረም ማለት ይቻላል። ገና ነው፣ ገና ነው። ወደፊት ኢምፓክቱ ወደፊት። በርካታ ፋብሪካዎች ተዘግተዋል፣ ሰራተኞች ተቀንሰዋል፣ እንትን ተደርጓል። ስለዚህ ያለንን ማካፈል፣ ማዕድ መጋራት፣ ሰፈር አካባቢን ዞር ዞር ማለት ቢያንስ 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 በቀን ውስጥ አንድ እንጀራ ለጎረቤታችን እኛ ምንም መብላት የሚቀመስ ነገር የሌለው ሰው ጋር ማድረስ ከቻል ቢያንስ እያንዳንዱ ጎረቤት እንደዛ ቢያደርግ ብዙ ሰው ጋር ማድረስ እንችላለን። ተያይዘን እችን ችግር ጊዜ ማለፍ እንችል። ያልፋል፣ ይሁሉ የማያልፍል እርግጠኛ ነኝ። ውሃ ማለት ስንጀምር ብዙ ነገር ይቆማል፣ ይህ ሁሉ ጨዋታም ይቆማል። አሁን እኮ አባይ ግድብን እንዳንይዝ ጥረት የሚደረጉ ነገሮች አሉ። እዛ ሰላማዊ ሰልፍ ይጠራሉ፣ እዚህ ምርጫ አካሄዳለሁ፣ እዛ ሱዳን ድንበር አለ፣ እንደዚህ ይህ ሁሉ እኮ ሌላ ነገር እንዳይመስል የአባይን ግድብ መንግስት ትኩረት ለግድቡ ሰጥቶ እንዳይሰራ ከማድረግ አንጻር የሚሰሩ እንትኖች ናቸው። ይህም ሁሉ ያልፋል። ለሚያልፉት ቀናቶች የማያልፍ ጠባሳ ጥለን እንዳናልፍ ጥንቃቄ አድርገን ተደማምረን ተደምረን ማሄድ አለብህን ነው። በመጨረሻ ሚዲያዎችም እውነተኛው ነገር ያቅርቡ፣ እውነቱን ለህዝብ ያድርሱ። እየጨመርን አቢዩዝ እና እያደረግን ፎቶሾፕ እያደረግን ህዝብ እንትን ከምናደርግ ትክክለኛ ህዝቡ የማረጋጋት ስራ በተለይ በአሁኑ ሰዓት ህዝቡን የማረጋጋት ስራ መስራት አለባቸው። ፖለቲካውን እንመለስበታለን። አሁን የመጀመሪያ ህይወቱ ጉዳይ ነው። ሁለተኛ ደግሞ የህልውና የሉዓላዊነት ጉዳይ ነው። ህይወቱን አስቀድመን ቀጥለን የሉዓላዊነት ካስቀደም ከዛ የፖለቲካ ደግሞ እንደርስበታል የሚል መልእክት ነው በእኔ በኩል ያለኝ። መልካም። በልዩነት እንጠይቆት አምስት ደቂቃም ትወስዳለች። አቶ አወሉ፣ አሁን ያለ ነው በመለስ ዜናዊ አመራር አካዳሚ ውስጥ ነው ያለ ነው። ፊት ለፊቴ የቀድሞ መሪ አቶ መለስ ዜናዊ ፎቶግራፍ ይታያል። እርስዎ የዚህ ስራ አመራር ፕሬዚዳንት ሆነው እየሰሩ ነው ያሉት እና አንደኛ የአመራር አካዳሚው መመስረቻ ከአብዮታዊ ዲሞክራሲ እና ከአቶ መለስ አሳስብ ጋር የተያያዘ ነው። ሁለተኛው ነገር ደግሞ የሚሰለጥኑትን ካድሬዎች በዛ ስር ነበሩ። እርስዎ ወደዚህ ሲመጡ ምንድን ነው የተሰማዎት? ወይስ አሁንም አብዮታዊ ዲሞክራሲና የአቶ መለስ ዜናዊ አስተሳሰብ ይቀጥላል ማለት ነው? በመጀመሪያ በፓርቲያችን ብልጽግና ፓርቲ ከአመሰራረቱ በፊት ኢህአዴግ ውስጥ የነበሩትን ጠንካራ ነገሮችን የማጎልበት የማስቀጠል አቅጣጫ፣ እጸጾችና ችግሮችን ደግሞ የማረም ፖሊሲው ይሄ ነው። የፓርቲያችን ፖሊሲ በዚህ ማዕከሉ ሴንትራል ፖይንቱ ውጭ ነው። እኛ ዘላስ ያድግም ጊዜ ጭፍን ነው ብለን እየረገምን አይደለም፣ ግን በርካታ ጭፍን ነገሮች፣ በርካታ ጨለማ ነገሮች ነበሩ። እነሱን እናርም፣ ችግሮችን ደግሞ በይቅርታና በመደመር እንለያፍ ነው። ይሄ አካዳሚ የመንግስት አካዳሚ ነው። ባይዘህ በህዝብ በጀት የሚተዳደር እውቅና ያለው ህጋዊ መስሪያ ቤት ነው። ዋናው ነገር ምንድን ነው? አመራርን ማብቃት። አመራር ስንል የፓርቲ አመራር ብቻ አይደለም፣ አጠቃላይ እዚህ ሀገር ላይ የፖለቲካ ተቃዋሚ የሚሆን የምን የሚሆን አመራርን የማብቃት የአመራር ፖሊሲ እንዲኖረው ማድረግ። ምክንያቱም
አመራር በለውጥ ውስጥ 50% ድርሻ ያለው ተብሎ ይጠበቃል። ማንኛውም ለውጥ ከግብ ለማድረስም ማንኛውም ለውጥ ለመቀልበስም የአመራር ድርሻ 40-50% ነው ተብሎ ይጠበቃል። ሪሶርሱ አይደለም፣ ቴክኖሎጂ አይደለም፣ አመራር ነው ትልቁ ድርሻ ያለው። ስለዚህ የአመራር ሚና እቺ ነገር የጀመረችውን የብልጽግና ጉዞ ከግብ ለማድረስ ትልቅ ድርሻ ያለው ተብሎ ይታሰባል። ስለዚህ ምንድነው ዋናው ነገር? የመጀመሪያ የኔ ወደዚህ መምጣት አንደኛ የመንግስት ድርጅት ነው፣ ሁለተኛ እንደ ፓርቲ ደግሞ ተልእኮ ነው። ተልእኮ ምርጫ አታረግም። ከተልእኮ ነው ዋና አጀንዳችን፣ ተልእኮውን እንዴት እንወጣለን። ቀደም ሲል አቶ ዮሐንስ ቦ ያለው በፓርቲዎች ውስጥ ያሉ ሰው ከኔ ከሪዮት አለውም ከሳሱም ጋር ስለማልሄድ ስለማይመቸኝ አልቀበልም ብሎ በአደባባይ ተናገሩ። እሱ የግሉ ጉዳይ የፓርቲ አቋም ማለት እርሶ ያንን የመለስ ዜናዊ አስተሳሰብ ይቀበላሉ ማለት ነው? እኔ እሱን የመቀበል ያለ መቀበል አይደለም። ተልእኮ ምንድን ነው? አመራር ተልእኮ የተመሰረተበት ይሄ ተቋም እሱ አንደኛው ፓርቲ ነው፣ ግን ሙሉ ሙሉ እሱ እንደዛ አይደለም። በዋናነት የመለስ ሌጋሲን ማስቀጠል ምን የሚሉ ነገሮች አሉ። የሚቀጥሉ ነገሮች ካሉ ይቀጥላሉ፣ ምን ችግር አለው? የማይቀጥሉ ነገር ካለ ትቆርጣለህ፣ ችግር ነው ተብሎ ያመንክበት ነገር። ዋናው ነገር ምንድን ነው? በአንድ ለውጥ ውስጥ ትልቁ ድርሻ ያለው አመራር ነው ተብሎ ስለሚታሰብ አመራርን የመብቃት ስራ ነው የዚህ አካደሚ የተሰጠው ተልእኮ። በፓርቲም የተሰጠኝ ተልእኮ አመራርን በአጫጭርና በረጃጅም ስልጠናዎች የመብቃት። አመራር ስንል የፖለቲካ ዘርፍ አመራር አለ፣ የኢኮኖሚ ዘርፍ አመራር አለ፣ የሚዲያ ዘርፍ አመራር አለ፣ የጤና ዘርፍ አመራር አለ። አመራሩን የመብቃት ይሄ ፖሊሲ እንዲኖረው ማድረግ። ለምሳሌ በሀገራችን የጤና ፖሊሲ አለ፣ የትምህርት ፖሊሲ አለ፣ የሰራተኛ ፖሊሲ አለ። የአመራር ግን ፖሊሲ የለንም። ፖሊሲ እንዲኖረን እንፈልጋለን። ይህን ሁሉ ለማድረግ ደግሞ ሪፎርም መስራት አለብን። በሪፎርም ውስጥ ካልገቡ መስሪያ ቤቶች እስካሁን ድረስ ይሄ አንደኛው የመንግስት መስሪያ ቤት ይሄ ነው። ሪፎርም ውስጥ ማስገባት። ከዛ ሪፎርሙ ውስጥ ደግሞ የሚቀጥሉ ነገሮች ካሉ ታስቀጥላለህ፣ የሚቆረጡ ነገሮች ካሉ ትቆርጣለህ፣ የምታጎለብት ነገሮች ካሉ ታጎለብታለህ። ስለዚህ ይሄ ነው ዋና ዓላማው እንጂ ከዚህ ጋር አይሄድም። ከዚህ ጋር አቶ ቧያለው የራሱን አቋም ነው የገለጸው። እኔም የራሴን አቋም ግልጽ ብትላይ ሌላ ነገር ልነግር ይችላለሁ። በግሎ በአቋመው ለአቶ መለስ በተመለከተ ልጠይቀው እድሉ እንዴት ነው? አቶ መለስ ልሚያቸው የእሳቸውን አመራር እንዴት ይረዱ ነበር? አሳስባቸው። አቶ መለስ ጠንካራ የሀገር መሪ ነበሩ፣ የዚህ ሀገር መሪ ነበሩ። ለ27 ለ20 ምናምን አመት እቺ ነገር መርተዋል። በአመራር ዘመኑ ደግሞ ይሄ እሱም ደግሞ ታሪክ ያስታውሰዋል። በዚህ የአመራር ዘመናቸው ጥሩ ስራ የሚሰሩ ነገር አላቸው። በዛው ልክ ደግሞ መጥፎ የሚነገራቸው ነገሮች አሉ፣ መስተካከል ያለባቸው። ፍጹም የሆነ አመራር ይኖረናል ብለን ወደኋላ ስንሄድ እኮ ኃይለስላሴ አለ፣ ምኒልክ አለ፣ ከዛም በፊት የነበሩ አሉ፣ ደርግ አለ፣ ከደርግ ቀጥሎ ኢህአዴግ አለ፣ ከዛ ቀጥሎ ብልጽግና አለ። ይሄ እኮ ሂደት ነው፣ ይቀጥላል። ከብልጽግና ቀጥሎ ደግሞ ሌላ ሊመጣ ይችላል ወደፊት። አሁንም እኮ እኛ አሁንም ራሱ እኮ የምንወቀስበት በርካታ ነገሮች አሉ። በዚያው ልክ አቶ መለስም የሚወቀሱባቸው በርካታ ነገሮች አሉ። ግን የኢትዮጵያ መሪ ናቸው፣ የኢትዮጵያ መሪ ነበሩ፣ ታሪክ ያስታውሳቸዋል። እሱም ለዛ ትተውና ከዚያ የሚጎለብቱና ወደፊት መቀጠል ያለባቸው ነገሮች ካሉ ታስቀጥላለ። በሪፎርሙ ሪፎርሙን ሰርተን ሪፎርሙን እንትን አድርገን የምናስቀጥላቸውን እናስቀጥላለን፣ የምናስተካክለውን የምናርመውን እናርማለን። ይሄ የፓርቲያችን መሪ ነው። መታረም ያለበትን ነገር ማረም፣ መጎልበት ያለበትን ነገር ከየትም እንኳን ከዚህ ከሀገር ውስጥ አይደለም ከሊበራሉም ከሶሻልም እየወሰድን አይደል? ምንድን ነው ችግሩ? እዚህ ጥሩ ነገሮችን ለይተን ብናጎልበት ችግር የለው። ይህ ፓርቲያችን አቋም ነው። እኔ በግሌ የማየው በዚህ አይነት መልኩ ነው እንጂ አሁን ከውጭ የሚራገበው አይነት እሱ ብዙ አይዋጥል። አመሰግናለሁ። ታቡ በጣም አድርጌ አመሰግናለሁ። ተመልካቾቻችን ከአቶ አወሉ አብዲ ጋር ያደረግነው ቆይታ በዚህ ይጠናቃል። በቃላው አብረው ነበርኩ። መልካም ጊዜ እመኝላቸዋለሁ።